እንደምን አላችሁ ወተመልካቾቼ በዛሬ ቪዲዮ ደግሞ ይዤላችሁ የቀረብኩት በቬጅቴብል የሚሰራ ጨጨብሳ ነው ብዙ ጊዜ ያልተለመደ ቢሆንም እንደምትወዱት ተስፋ አድርጋለሁ እንደምታዩት እዚህ ጋር የሚያስፈልጉኝ ነገሮች ሁሉ አዘጋጅቻለሁ ዝኩኒ ካሮት በርበሬ ዱቄትና ቅቤ አለኝ እንግዲህ አሁን ወደ ስራው አብረን እንሂድ እዚህ ጋር 2 ኩባያ ዱቄት አዘጋጅቻለሁ በመቀጠል ዝኩኒውንና ካሮቱን አንድ ላይ ጨምራለሁኝ እዚህ ጋር ማለፍ የማልፈልገው ነገር ቢኖር ዝኩኒውና ካሮቱ እርጥበት ስላለው ከመቀላቀላችን በፊት በደንብ አድርገን በፔፐር ታውል ወይም ደግሞ በንጹህ ጨርቅ በደንብ አድርገን ማድረቅ አለብን ጭምቅ ማድረግ አለብን ማለት ነው ከዛ በመቀጠል ውሃውን እየጨመርን ለቂጣ እንዲመች አድርገን እንበጠብጠዋለን ያው እንደዚህ አድርጌ በደንብ አድርጌ ሚክስ አድርጌዋለሁ ትንሽ ጨው ጨምራለሁኝ በጣም ሞፈር የለበትም መቅጠንም የለበትም በደንብ አድርጋችሁ ታስተካክሉትና እንደዚህ ሆኖ ተስተካክሏል አሁን እዚህ ጋር ደግሞ መጥበሻ ላይ ትንሽ ዘይት አድርጌያለሁኝ እና አሁን ቂጣችንን እናጋግራለን ማለት ነው ቂጣውን ስትጋግሩ ሳሳ አድርጋችሁ ጋግሩት ሲወፍር ብዙም እንትን አይልም እንደዚህ አድርገን እንጋግርና እዚህ ጋር ለመገልበጥ ደርሷል እንገለብጠዋለን ይህንን ይመስላል ያው እንግዲህ ተጋግሮ ሲያልቅ ይሄንን ይመስላል እንደዚህ አድርገን ሁሉንም እንጨርስና እንደዚህ መቆራረጥ እንጀምራለን በትንሽ በትንሹ እንደዚህ አሁን ከዛ እዚህ ላይ ቅቤ አለ ከቅቤ ላይ ትንሽ በርበሬ አድርጌ አደባልቅና ቅቤና በርበሬውን ትንሽ ትንሽ እየጨመርኩኝ መጠን በመጠን እያየሁኝ በደንብ አድርጌ እሽት አድርገዋለሁኝ የሚገርማችሁ ነገር ይህንን የቬጅቴብል ጨጨብሳ ልሰራ የተነሳሳሁበት ዋና አላማ ልጄ ጨጨብሳ በጣም ትወዳለች ነገር ግን አትክልት አትበላም በዛ ምክንያት ጨጨብሳ ውስጥ ትንሽ ቬጅቴብል ጨምሬ ብሰራው ልትበላ ትችላለች በማለት ሞከርኩትኝና ምንም ሳታቀው በደንብ ወዳውን የበላችሁና ከእናንተ ጋር ሼር ማድረግ ፈልጌ ነው በጣም በጣም ነው የምትወዱት እዚህ ጋር ደግሞ እንቁላል አለኝ ይሄ እንቁላል ዝም ብዬ በሽንኩርት ብቻ የጠበስኩት ነው ምንም ነገር የለውም ጀስት ሽንኩርት ጨው ነው ያለው እና አብራችሁ እንደዚህ ደባልቃችሁ ማርም ትንሽ ብትጨምሩበት ይጣፍጣል እንደዚህ አድርጋችሁ መስራት ትችላላችሁ በስተመጨረሻው የቬጅቴብል ጨጨብሳ ይህንን ይመስላል አብራችሁኝ ስለቆያችሁ በጣም በጣም ነው የማመሰግነው ባላችሁበት እግዚአብሔር ይጠብቃችሁ ሰላም ሆኖ